የሚታየው የቴሌቪዥን ላይ የሚታየው ሁሉ ነገር የሚታየው አስራር ነው። ገና ሰውየው እንደመጣ የሚቀበል ሰው አለ። ማን ነብሩ መታወቂያው ይቀበላል። እኔ ሶሎሞን አወበከር ኮንኩኝ መታወቂያው ኮፒ ይደረጋል። ስልክ ያለ እዛ ላይ ተጠሪ ያለኝ እዛ ላይ መታወቂያ የለም። የአያቴ ስም የእናቴ ስም አለ። ከዛ ልክ ለምሳሌ የኔ ለምሳሌ እናቴ ስም ውብታዬ ከሆነ ውብ የሚል ነገር ይታየኛል። ውብ ይላል ያውቀዋል እኮ አንብቦታል እኮ ኮፒ አድርጎ እኮ በቴሌግራም እኮለታል። እዛ ጓራ በሽታ ለምሳሌ ያው እዚህ ውስጥ ጨጓራ በሽታ አለበት። የኢትዮጵያ ህዝብ አሁን ጨጓራ በሽታ አለበት ይባላል። ኑሮ ጨጓራ በሽታ ይሄ ኩላሊት ለምሳሌ 20 ሰው ካለ የሆነ ሰው በቃ ውሃ ይጠጣል በቃ አለቀ። የሚናገሩት አንደኛ በእንትን አለ የሚነበብ መጽሐፍት አለ። አንድ ሰው ላይ ሰባት ነገሮች ከሰባቱ አንዱ አሉ የሚባሉ አለ። በቃ በህይወት ያሳለፍከው በጣም የምትብሰለሰልበት ጉዳይ አለ እዚህ ውስጥ ማንም አይብሰለሰለለው ማንም አይጨነቃል። በጣም የሆነ ከአንድ ከወገን ውስጥ አሜሪካ ሄደ ሰው ወደ አውሮፓ ይታየኛል ማን ያልሄደበታል የሆነ ያክስትሪና ሄዷል ከዘር ውስጥ እና ብዙ አይነት ነገሮች ያ ከሳተ ደግሞ በግድ አንዳንድ ኤዲት አመልጧቸው ሁሉ ያው የሚታዩ ነገሮች አዎ ስታትስ ሲሆኑ ይወጣሉና እዚህ ተቃውሞ ሌላ ትልቅ በራሳቸው ላይ ተቃውሞ የሚያስነሳ ነገር ነው እንደ መጽሐፍ ቅዱስ የሚያሳየውና አረ ብዙ ነገር ነው።